ጌታ ለዘላለም የተባረከ ይሁን። እኔ የሚመሰክረው ከዚህ በፊት ያው ከኢትዮጵያ ሳውዝ አፍሪካ ይጃለው በሳውዝ አፍሪካ ውስጥ ትንሽ በመም ምክንያት አሳልፈዋለሁ። ያሳለፉት ጊዜ በጣም ከባድ ጊዜ ነበር። ያንን ሁሉ እግዚአብሔር አሳልፎልኝ ያው ኢትዮጵያ ገብቻለሁ። ጌታ ለዘላለም የተባረከ ይሁን። በጣም ሁለት ጊዜ ኦፕሬሽን ሆኜዋለሁ። አንደኛ ያው እዚህ አካባቢ ኦፕሬሽን ሆኜ የተጠራቀመውን ውሃ ከውስጥ አውጥቷሉ። ሁለተኛ ደግሞ እዚህ አካባቢ እንትን ይረጋ ደም አውጥቷሉ። ከዚህ ከሁለቱም ከኦፕሬሽኑ ከቁስሉ የተነሳ ሁል ጊዜ ያቃጥለኛል። ይህንን ለማንም አልነገርኩም፣ ለቤተሰብም አልነገርኩም፣ ለእግዚአብሔር ብቻ ነው እየነገርኩ የቆየሁት። ጌታ ለዘላለም የተባረከ ይሁን። ከዛ እየነገርኩ ቆየሁት። በቃ ሐኪም ቤት ስሄድ ምንም እንትን የሚሆንልኝ ነገር የለም። ይሄ ነገር ለምንድን ነው ብዬ ጌታን ዝም ብዬ እጠይቃለሁ፣ አሳጥረዋለሁ። ከዛ አፖስቤልን ሁለት ሶስት ጊዜ በራ ያየሁት። የመጀመሪያ ጊዜ ያየሁትን እነግራችኋለሁ፣ በህልሜ ማለት ነው አየሁት። እሱ መጠኝና ከዛም በኋላ እጄን ዘረጋ አለኝ። እጄን ዘረጋሁት። ከዛም በኋላ እጄን እንዲህ መታ። ከዛም በኋላ እዚህ አካባቢ ምንድን ነው ያለ ብሎ ቢተ ሲጠይቀኝ እዚህ አካባቢ ቁስል አለብኝ ብዬ ገልጬ አሳየሁት። ከዛ ገልጬ ሲያሳየው እንኳን ቃል አላወጣም፣ በማያቱ ብቻ ተፈወስኩት። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። በጣም የሚገርመው ነገር ወገኖቼ፣ በጣም ይገርማል። ጃፖን ከውስጥ ማለት ነው መልበስ አልችልም፣ በጣም ያቃጥለኛል። ይሄን ለማንም አልነግርም። ከዛ የተነሳ ሰፊ የሆነውን ልብስ ነው የምለብሰው ማለት ነው። አሁን ጠባብም ይሁን ጃፖንም 24 ሰዓት ብለብስ አያቃጥለኝም። ነፃ ሆኛለሁ። ጌታ ፈውሶኛል። ጌታዬን አመስግኑን ለማለት ነው። ሃሌሉያ። እኔ ከዚሁ ነው፣ እዚሁ ተማሪ ነኝ። ፓስተር እያስተማረ በቤትሽ የምስጋና ፕሮግራም ይሆናል አለኝ። አሜን አልኩት። ስሜ ትግስት ነው፣ ትግስት ዘላለም እባላለሁ። ከዛ አሜን ብዬ ተቀበልኩኝ። በ16 በነበረው ፕሮግራም በቤታችሁ አዲስ ነገር ይሆናል ሲባል በሳምንት በ15 ቀን ሲባል አሜን እያልኩ እየተቀበልኩ ነበረ። ከዛ ሁዱኑ ደግሞ ለነቢይ ብሬ ይሄንን ቡክ ቃል አውጣበት አልኩት። ስንት ብር ይግባበት አለኝ። አይ ብር አይደለም እጣው እንዲወጣ ነው አልኩት። አሜን አንደኛ ይውጣ ብሎ ቃል አወጣ። አዲስ አበባ ቦሌ ላይ እጣው ወጣልኝ። ክብር ለእግዚአብሔር ይሁን። አሜን። ሁለተኛ የሆነልኝ ደግሞ ጓደኛዬን መሲ ነቢት ሉሲ በስሟ ጠርታ አገለገለችኝ። ጌታን ተቀብላ አሁን ትምህርት ጀምራ እየተማረች ነው። ጌታ ይባረክ፣ ስሙ ይባረክ። እግዚአብሔር ይባረክ። እዚሁ ናዝሬት ነኝ ግን አልነበርኩም፣ እና ልጄ ትንሽ ናት ማለት ብዙ ማረለችም። የመጀመሪያ ጊዜ ማንስትሬሽን አየች እና ከዛ በኋላ ጸጥ አለባት እና ልጅ ናት ምንም እንትን አላለችም። መጨረሻ ላይ ሊመጣ ሲል ትንሽ ቆይቷል መሰለኝ፣ ደም ቀላቅሎ ማለት ሽንቷን ስሸና ደም ቀላቅሎ መጣ እና ለጎረቤት ነው ያወራችው። ለጎረቤት ካወራች በኋላ በቃ ሐኪም ቤት ሂጂ ምናምን ይሄ ነገር ልክ አይደለም ብለው ሲሏት እሷ ለመጀመሪያ ጊዜ አፖስቶል እስራኤል ዳሳ እዚህ ፕሮግራም ባደረገ ሰዓት ማለት ነው መታ ጉባኤ ላይ ስትካፈል እንዲሁ ቃል ሲያወጣ ማለት ነው። ለስንት ጊዜ ነው ይሄ ነገር የተቋረጠ? እኔ አልነበርኩም፣ እኔ እዚህ አልነበርኩም፣ ውጭ ነበርኩና ለሶስት ወር ይሆን ምናምን እኔ አላቅም። ብቻ አለች እዚህ ጋር ግን ስለምትፈራ ነው። እና ቃል ሲያወጣ ሂዳ ቤት ስታየው ንጹህ ሽንት ሸናች ማለት ነው። እና ደግሞ እኔ እዛ በነበርኩ ሰዓት በአፖስተል እስራኤል ዳንሳ አገልግሎት በጣም ታንጬ ስጠቀም ኑር ያለሁኝ በጣም። እና እግዚአብሔር ይባርከው። ፈቃደኛ ከሆነ ትንሽ ስጦታ ይዤለት መጥቻለሁ። አሜን ነው። ኢየሱስ ጌታ ነው።
እኔ ምልሽ ሽቶ ለማመጣሽ በጣም ነው ሞድ ይማለት ካለኝ ነገር ነው ደስ ስለሚለኝ ማለት ብዙ ቢኖርይ ባረክ ደስ ይለኛል ስለምወድ የትውልድ አባት ስለሆንክ ማንንም ማትንቅም ስጦታ ማትንቅም እንደዚህ አርግና ከፈቱ ጌታ መልካም ነው ይከፈት ጌታ ክብር ይሙላ ነው አሜን ኢየሱስ ጌታ ነው አሜን ቤታችሁ ላይ መልካም ሽታ መልካም ማዛ ይሆናል አሜን የሁለት ደስታ ያጣችሁ ሰላም ያጣችሁ ክብር ያጣችሁ ከዛሬ ጀምሮ ቤታችሁ ህይወታችሁ ሁሉ ያማረ ይሁን አሜን ያንቺ ህይወት ሁሉ ያማረ ይሁን የጌታ ክን ያገኝሽ በኢየሱስ ስም ተባርከሻል